እናንተን አይደለም እናንተ ዝም ብለው እስኪ ውስጥ ያላችሁ ዝም ብለው የወጮቹን ንስማቸው እስኪ ብዙ እየተናገሩ እንዴት ዋላችሁ ጮክ በሉ እናንተ እግዚአብሔር ይመስገን የውስጦቹ እግዚአብሔር ይመስገን እንዴት ዋላችሁ በሏቸው እስኪ እንዴት ዋላችሁ እንዴት ዋላችሁ እያሏችሁ ነው እናንተ እንዴት ዋላችሁ በሏቸው እግዚአብሔር ይመስገን አዎ ብዙ ግርግዳ ስላለ እንዳልለያይ የግርግዳው እንዳያለያይ ግርግዳ ከዛው ከግርግዳው በኋላም ሰው አለ ማለት ከእናንተም ሌላ ሌላ ሰው አለ ብላችሁ ልታስቡ ጭምር ነው እንዴት ዋላችሁ እግዚአብሔር ይመስገን በጠቅላላ እንዴት ዋላችሁ እግዚአብሔር ይመስገን እንዴት ዋላችሁ እግዚአብሔር ይመስገን እንዴት ከረማችሁ እግዚአብሔር ይመስገን ሁሉንም ነገር አሳልፎ በእድሜያችን ላይ እድሜ ጨምሮ ለዚህ ቀን እንድንደርስ የፈቀደ አምላካችን እግዚአብሔር ክብርና ምስጋና ይግባው። እንግዲህ ገዳማችን አስተዳዳሪ መጋቤ ሩፋኤል መምህር ኤልያስ በመካከላችን አሉ። ቅድም ደግሞ ሊቀ ጠበብት ሰሎሞን በሩስኪ ያዟቸው ቅድም የወረቡልን ያሰሙን እሳቸው ናቸው። የእናንተ እሳቸው ምናልባት መጋቤ ሐዲስ ወንድሜ ናቸው። እስኪ ውጭ አላቸው ያላያቸው በመረጃ ክፍተት ምንድን ነው እንዳትሉ አይነሱ እንዴት ናችሁ? አይነስ ማየት የተሳነው አይባልም። አንዳንድ ጊዜ ጋዜጠኞቹ አይነስ ቁራን ያሳኑ እየመሰላቸው አይነስ ቁር ነው የሚባለው። እኛ አይነስ ቁራን ማለት አይናቸው የጠፋ ማለት አይደለም። አይናቸው ከግንባራቸው ተፈናቅሎ ተሰዶ ልባቸው የገባ ነው። አይናቸው ተፈናቅሎ ነው ከግንባራቸው። ቀጭ ሰውም እንደሞ ያሰሙ ሌላ ደግሞ አንድ ተፈናቀለ ነገር አጣጥሟቸዋል። ቤት ሰርተው ነበረ በሲሚንቶ በብሎኬት አድርገው ሰሞኑን ቤታችን ወደ ቀድሞው ኑሮ ተመልሷል ማለት ብሎኬቱን ሲሚንቶ ማድረግ ነው ነው ሰለቸኝ ብለው ተለያይተዋል። በቅኔ ቋንቋ ፈርሶባቸዋል ገባቸዋል። እንግዲህ ቤቱ ቢፈርስ ቁም ነገር የለውም። አይምሯቸው አልፈረስም። እዚህ ሀገር ሁለት አይነት ተፈናቃይ ነው ያለው። ከኑሮ የተፈናቀላለ ከአይምሮ የተፈናቀለ አይነቱ ነው። እንግዲህ ከኑሯቸው ለተፈናቀሉት ምግብ፣ ከአይምሯቸው ለተፈናቀሉት ጥበብ ምክር ይዘን እንደርሳለን። በራችሁን ክፈቱ። ደህና ዋላችሁ። ቅድም እሳቸው ያዜሙትን ልተርጉ ሰዓቱ ስለሄደ ሰፋ ያለ ተንተን ያለ ትምህርት ለማስተማር ምቹ አይደለም። ምክንያቱም እዚህ ውስጥ የተለያየ ችግር ያለባቸው ሰዎች እንዳላችሁ እናውቃለን። በበሽታ ምክንያት፣ በተለያየ ምክንያት ቅድም እሳቸው ያዜሙት አንደኛው በነገራችን ላይ ምዕመናን፣ እኔ የእኛ ጥንታውያኑ የተዋህዶ ሊቃውንት እጅግ ይገርሙኛል፣ እጅግ የሚያስደንቁኛል። እኔ አንድ ሰው ብልህ ነው የምለው፣ አስተዋይ ነው የምለው፣ አገናዛቢ ነው የምለው ሁለት ሶስት ነገር ሲያደርግ ነው። ባለስልጣን፣ ቢሮ የሚመራ፣ ሀገር የሚመራ፣ ክፍለ ከተማ የሚመራ፣ ከተማ የሚመራ፣ ክልል የሚመራ፣ ትዳር የሚመራ፣ ንግድም የሚመራ ሰው አስተዋይ ነው የሚባለው ሶስት ነገር ሲያደርግ ነው። አንደኛ የትናንትናውን ሲገመግም፣ ሁለተኛ የነገውን ሲያልም፣ ሶስተኛ የዛሬውን ሲፈጽም። ጥንታውያን የተዋህዶ ሊቃውንት ያለፈውን ብሉይን የሚገመግሙ፣ የነገውን ምጽአቱን የሚያልሙ፣ የዛሬውን የድርሻቸውን በተግባር የሚፈጽሙ ናቸው። አሁን በቤተ ክርስቲያናችን ግብረ ሕማማት መጽሐፈ ግብረ ሕማማት የሚባል መጽሐፍ አለ። በሩስኪ የሚባል 1100 ገጽ ገደማ የሚሆን መጽሐፍ አለ። ይህ መጽሐፍ የሚገርማችሁ ነገር ሊቃውንቱ ከብሉዩ ለቅመው ከአዲሱ ቀስመው ከገድሉ ከድርሳኑ ከተአምሩ አጠራቅመው ንባቡን ከምስጢሩ ምስጢሩን ከኃይለ ቃሉ አስማምተው ጆሮ እንዲሞላ አይምሮ እንዳጠግብ ነፍስን እንዳሳርፍ ሕሊናን እንዲነካ አድርገው አዘጋጅተውልናል። ይህ ከብሉይ ኪዳን። አሁን ቅድም ያዜምናቸው በጠቅላላ ምዕመናን ጊዜ ስለሌለን እንጂ ብንተረጉምላችሁ ከመጽሐፍ ቅዱሱ አንድም የወጣ ቃል ያንኑ ነው። በተለያየ መንገድ ያዘጋጁ። ለምሳሌ ታውቃላችሁ፣ አንድ ሰርግ ቤት ስትሄዱ አንድ በሬ ይታረድና ቅቅሉም እሱ ነው፣ ቀይ ወጥ እሱ ነው፣ ክትፎውም እሱ ነው፣ ቁርጡም እሱ ነው። ስንት አይነት ድግስ ደገሰ ይባላል። አቤት በያ ብዙ ምግብ አንድ በሬ ቆሮ ሲሰቃይ ሆነ። የሚገርማችሁ ቁርጡም በራሱ ነው፣ ቅቅሉም በራሱ ነው፣ ጥብሱም በራሱ ነው። ኦርቶዶክሳዊ የተዋህዶ ሊቃውንት አንዱ መጽሐፍ ቅዱስ ጥብስን ቅቅልን ክትፎን አብሮ ይሆናል። ይገርማል። እንዴት አይነት ቅዱሳን ሰዎች ነበሩ!
እንደውለ እነሱ ነገር ስለሚያድሙ ዛሬ ታይቷቸው ይሄን የማይነጣነቅ ፍርሃት በውሃው ላይ የቆመ ፍርሃት ባይሰጥ እንደ ቃቃሳቱ እንደ መነቆሳቱ እንደ ዝርክርክነት ኖር ወአብልቶ ነበር እግዚአብሔር ምስክር ነው ይላልና አሁን የፍርሃቱ ቅድም ሲዘም የነበረው ሲነበብ የነበረው ብሰሙ እንደው በእውነቱኛ ነው አቅማተን ጨርቃስቶ ገደም ያስከር ነበር እንዴት እንዳስቻለን ይገርመኛል አሁን ቅድም ሊቀጥለው ያዘውልን ወጻፈ ጲላጦስ መጻፈ ጲላጦስ እንዲህ ብሎ መጻፍ ጻፈ ኢየሱስ ናዝራዊ ንጉስ የአይሁድ ንጉስ ኢየሱስ ይህ ነው የሚል መጽሐፍ ጻፈ ይሄ በማቴዎስ ወንጌል ተጽፏል አይደል አንድ ወንጀለኛ በሚሰቀልበት ጊዜ ከራሱ በላይ በሚተርፈው ትርፍ እንጨት ላይ ለስቅላት ያበቃው ወንጀል ተዘርዝሮ ይጻፍ የተለመደ ልማድ ነው ሰርቆ ከሆነ ገድሎ ከሆነ ይሄ ሰውዬ እንጨት ላይ የተሰቀለው ተሰቅሎ የሞተው ይሄን ወንጀል ስለሰራ ነው ብሎ መንገደኛ ሲያነብ ምንድነው ብሎ እንዳይጠይቅ ኃጢአቱ ወንጀሉ የሰውዬው ከመስቀሉ በራስ ላይ ተጽፎ እንጨት ላይ ይለጠፋል በቀለም ይጻፋል ጲላጦስ በክርስቶስ መስቀል ጫፍ ላይ የሚጽፈው ወንጀል አላገኘ ንጹህ ነው ቅዱስ ነው በደል ወንጀል አላገኘበት ይሁዳ እንኳን ከሸጠው በኋላ ንጹህ ደም አሳልፎ ሰጠቻለው ነው ያለው ጲላጦስ እጁን ነው የታጠበው የጲላጦስ ሚስት እንኳን ለጲላጦስ ደብዳቤ ስትጽፍ እኔ ዛሬ በህልሜ ስሰቃይ አድሬያለሁ ልባልን በዛ ንጹህ ሰው እንዳትፈርድ ብላለች ጠላቶቹም ወዳጆቹም እኩል መስክረውለታል ክርስቶስ ጲላጦስ ምድር ወይ ይጻፍ የትኛው ወንጀል እንጀራ በልቶ አበላ ብሎ ይጻፍ አይን አብርቶ አበላ ይጻፍ ሙት አስነስቶ አበላ ይጻፍ ኃጢአተኞችን የኃጢአት ሸክማችን አራግፎ ብሎ ይጻፍ አላዛር ከሙታን አስነስቶ ብሎ ይጻፍ ድውይ በአይን አብርቶ በጭቃ ብሎ ይጻፍ የሚጽፍ ደግሞ የበለጠ ያስነስ ምን ይጻፍ ጲላጦስ ወንጀል አለ ስለዚህ ምን አለ ኢየሱስ ናዝራዊ ንጉሥ ወቁል አይሁን አይሁድ ንጉሥ ኢየሱስ ይሄ ነው ብሎ ጻፈ አይሁድ እንደዚህ ብለህ አትጻፍ ብለውት ነበር በጫጫታ አሰቅለውታል በጫጫታ ግን ያን ጽሑፍ እንዳይጻፍ ጲላጦስ ሰለቸው ለስልጣኑ ብሎ ለነሱ ብሎ ስልጣኑን እንዳያጣ ብሎ እማያምንበትን አደረገ ክርስቶስን መግረፍ ሳይፈልግ ገረፈ መሰቀል ሳይፈልግ እንዲሰቀል ሳይፈልግ ለህዝቡ ጫጫታ ሲል አሳልፎ ሰጠው አሁንም የኢየሱስ ሲጻፍ የለም እንዳለ ጽሑፍ እንዲጻፍ አልፈልግም ብለው የኛ ንጉሥ አይደለም አሉ ጸሐፉ የጻፍኩትን በሩቅ ብላችሁ የጻፍኩትን ጽፍ ያለዋል አጫጭቁ በእውነቱ ለምን ወንጌል ስላልጻፍ ነው አበዛችሁ ያላቸው ምን ይመስለኛል እና ያን ጻፈ ነው እንግዲህ እውነተኛ ባለስልጣን ይሄ እውነተኛ ባለስልጣን ህሊናውን የሚያዳምጥ መቼም ሰው ባለስልጣን የሆነ ሰው ቅድም እንዳልኩት ሌላ ሶስት ነገር ማሟላት አለበት ይህን ባደርግ እግዚአብሔር ይፈርድብኛል የሚል ይህን ባደርግ ሰው ይፈርድብኛል የሚል ይህን ባደርግ ህሊና ይፈርድብኛል የሚል ከኪሱ የተላቀቀ ከገንዘብ የተላቀቀ ከህሊና የተጣበቀ እግዚአብሔር ይፈርድብኛል ሰው ነው ባለስልጣን ነው አይደል ሹፌርም ለመሆን እኮ እንደሱ ነው አይደል ሹፌርም መቼም ሆነ ተሳፋሪ ለመሆን ገብቶ መቀመጥ ብቻ ነው ሌላ ምንም ታቃቂ ቤንዚን ይቀየር ዘይት ይቀየር ሞተሩ የሚያገባን ነገር የለም ሲገለበት አብሮ መገለበት ነው እንጂ ዝርዝሩን አናውቀው ሹፌር ለመሆን ግን ሰው ብቻ መሆን በቃ ባለስልጣን ለመሆን እንደ ሰው መሆን ብቻ በቃ አገናዘብ መሆን ያስፈልጋል መወሰን ያስፈልጋል አሁን ጲላጦስ በጫጫታ ክርስቶስን አስገረፈ በጫጫታ ሊሰቀል ወሰነ አሁን ሰለቸው እጅ ይቻል አበዛችሁት አልጽፍም አለ ይሄ ነው ቅድም እሳቸው ሊቀጠበት ያዝኝ ሌላው ደግሞ በዘመን ጸጋይ ብዙ ቦታ የሚጠቀስ ቃል ነው መድኃኔዓለም ወልድ የመቼም እውነቱን ለመናገር ቅዳሴም ውዳሴም ማኅሌትም ሰዓታትም ስብከትም እንደው ድንግል ማርያም እንደ ጨው ጣል ካልተደረገችበት እኔ የተሰበከ ሁሉ አይመስልም እመብርሃንን እምላችሁ ምን ዋጋ አለው እሷ ከሌለችበት አሁን እኮ መስቀል ላይ ዛሬ አይኗ እያየ ልጇ እግሮች ውስጥ ችንካር ሲገባ ሚስማር ሲገባ ሲገረብ ያ ሁሉ እኔ ከወለድኩ በኋላ ችግሩ ገብቶኛል ምእመናን እንኳን በችካ ልንጎቁ እንዲያው ጉንፋን እኳ ሲይዛቸው ያዙ ልቀቁኝ እኮ አብኩተን የፈጠርናቸው የሚመስለን እንኳን አለ አይኗ እያየ ተቸነከረ ተገረፈ ይህም ሁሉ ነው የተሸከመችው እና አሁን ሳቸው ያብቅድ ምንድን ነው መድኃኔዓለም ወልድኪ ስጋ ዚአኪ ለብስ ለዘለብስ ድንግል ወይ ያንቺን ስጋ የለበሰው መድኃኔዓለም ልጅሽ አለ ኃጣውን ተመስቀል ታገ
በመስቀል ላይ ጭካም ታገሰ ባው በጲላጦስ ታወቀሰ በጲላጦስ እየሰማችሁ ነው በጲላጦስ አደባባይ ታወቀሰ ታከሰሰ ብሎ ነው ያዘሙት ይሄ ወንጌል አይደለም ይመና ይሄ አዲስ ኪዳን አይደለም ይሄ እውነት አይደለም ይሄ ዘላለማዊ ቃል አይደለም ኦርቶዶክሳዊ ተዋህዶ ቤተክርስቲያናችሁ ቤተክርስቲያናችሁ እናታችን እናታችሁ የናደረገች ብሉይውን ሐዲሱን ነው ቀድማ ለልጆቿ በባህሉ በትውፊቱ በታሪኩ እንዲደርሰን ያደረገች እንግዲህ ይመናል በዛሬው ቀን ምን ነው የምንማረው ይሄ መታሰቢያ ነው ወይ ማስታወሻ ነው ወይ በአቡ ዳይረሳ የተደረገን ነገር ለማስታወስ ነው ወይ አይደለም እኔ ቅርስ የሚባል ነገር ሁልጊዜ ተሰማለን ላሊበላ ቅርስ ነው ምንትስ የቅርስ ነው ሲሉ ሰዎች ይሰማል ያላለ ላሊበላ ቅርስ አይደለም ያ የመስቀል የስቅለት የጥምቀት ቅርስ የለም ቅርስ የሚባለው ስራ ያቆመ መሳሪያ ለምሳሌ አጼ ምኒልክ ይነርባት የነበረች መኪና ዛሬ የሚበልጧት መቶ ሰው ሙዚየም ገብቶ ጣምትን የሚያስወጣት የተሻለ መኪና መጥቶ የተሻለ መስቀል አልመጣ ምን መስቀል ቅርስ አይደለም የተሻለ ድርጅት አልመጣ ምን ድርጅት ቅርስ አይደለም የላሊበላ ህንፃ እንደ ኢትዮጵያዊነታችን መታወቂያችን ነው እንደ ክርስትና መጠበቂያ መጠቂያችን ነው ስለዚህ ስቅለቱንም ዛሬ እኛ ስናከብር እያስታወስን አይደለም መታሰቢያ እያደረግንም አይደለም ዛሬም ደግሞ ትኩስ ነው ያጥባል ዛሬም ስጋው ትኩስ ነው ይቀድሳል ዛሬ ቁስሉ ትኩስ ነው ይፈውሳል ዛሬ በመስቀል ላይ የተቸነከሩት እጆቹ ዛሬም እንደተዘረጉ ናቸው ዛሬ እግሩ እንደተቸነከረ ነው ዛሬም ከበርቁሜ አንኳኳለሁ አለ ጌታ ከበርቁሞ እያንኳኳ ነው በዮሐንስ ራእይ 3:20 ላይ ከበርቁሜ አንኳኳለሁ አለ ማንም የሚከፍትልኝ ቢኖር ምን አደርጋለሁ አለ እገባለሁ አለ መግባት ብቻ አይደለም ምእመናን ገብቼ ምን አደርጋለሁ አለ ከእሱ ጋራ ምን አደርጋለሁ ጮክ ብላችሁ ንገሩ እራት በለ ምን አደረ ምን አይነት እራት ይሆን ነው በእውነት ቆሎ ይሁን ቂጣ ይሁን እግዚአብሔር ጋር የተበላ ምግብ ህይወት ነው ዛሬ ብዙ ሰዎች ብዙ ለስላሳ አንሶላ በውድ ብራቸው ገዝተው ምቹ ፍራሽ በውድ ብራቸው ገዝተው ለስላሳ ልብስ ገዝተው ምኝታ ቤታቸውን የምኝታ ቤት ቀለም የተለየ ነው ብለው አስውበው አልጋ ላይ ሲገላበጡ ጣራ ሲቆጥሩ ያድራሉ። ምክንያቱም እግዚአብሔር ሲያንኳኳ በር አልተከፈተለትም። በር ካልተከፈተለት ደግሞ ህሊና አያርፍም። ህሊና ካላረፈ ደግሞ የአንሶላ መለስለስ፣ የብርድ ልብስ መለስለስ፣ የፍራሽ ምቹነት፣ የምኝታ ቤት መንጣለል፣ የተንጣለለ ጭንቀት እጅ ጥፍል ያመጣች። ስለዚህ ከበርቁ ያንኳኳለሁ አለ። ስለዚህ ወገኖቻችን ያው በዚህ ይህን ስቅለት ስናስብ በአንድ በዚህ አመት ውስጥ ብዙ ወጀብ አለፈብን፣ ብዙ ማይበል አለፈብን። ስናበርደው እየነደደ፣ ስንክበው እየተናደ፣ ስንሰፋው እየተቀደደ፣ አንዱን ስንይዘው አንዱ እያመለጠ፣ አንዱን ስንይዘው አንዱ እየወደቀ እዳ ገብተን በእውነት ተሰቃይተን አለፈ ወጀቡ፣ ማይበሉ አለፈ። ምናልባት ቅርጹን ቀይሮ ሊቀጥል ይችላል። ይምናል የክርስትና ጠባዩ ይሄ ነው። ኢየሱስ ክርስቶስ ከበረት በበረት ከመወለድ ጀምሮ በቆሻሻ መስቀል ተወለደ፣ በጨርቅ ተጠቀለለ፣ ተሰደደ፣ ተራበ፣ ተጠማ፣ ተሰቀለ፣ ተቸነከረ፣ ሞተ፣ ተገነዘ፣ ተቀበረ ተብሎ ነው የተጻፈልን። ታላቁ ሊቅ ዮሐንስ አፈወርቅ መነኮሳትን በገሰጸበት አንቀጹ እንዲህ አለ፣ ኦ መነኮስ በአይተ ሰማይከ ከመስሐቀ ክርስቶስ አንተ መነኩሴ ድምፅን አሰምተን ጥርስን አሳይተን የምትስቀው የአንተ ጌታ ክርስቶስ ሳቀ ተብሎ ተጽፏል ወይ? ክርስቶስ ሶስት ጊዜ አለቀሰ ተብሎ ተጽፏል። ምእመናን እየሰማችሁ ነው? ሶስት ጊዜ አለቀሰ ተብሎ ተጽፏል። አንድ ጊዜ በሉቃስ 19:41 ላይ ወሬ ያለ ሀገር ሀገሪቱን አይቶ አለቀሰላት ይላል። ሀገር ይለቀስለታል፣ ህዝብ ይለቀስለታል፣ ዓለም ይለቀስለታል። እግዚአብሔር ኃጢአት የሚሰራ ፍቅርና ይቅርታ የተለየው መረጋጋት የተሳነው ሴት ያለቅሳል። ሁለተኛ ወሶበረ ወለዚያ ሀገር ቦታው አሳልፎ የሚሰጠው ይሁዳን ሴት አለቀሰ ይላል። ሶስተኛ አላዛርን ወሆ ከርሶ አላዛርን አለቀሰ ወዳጁ ነበርና ይላል። ምእመናን ዛሬ እኛ እንደ አላዛር ተገንዘን ተቀብረናል፣ እንደ ይሁዳ በቁባችን ሙተናል። ክርስቶስ እንዳለቀሰላት ሀገር ዛሬ ብዙ ችግሮች አሉ። በእውነቱ ችግሮቻችንን ፖለቲከኞቹ፣ ፈላስፎቹ፣ አዋቂዎቹ ይፈቱታል ብላችሁ እንዳትጠብቁ። ይህን ችግር መፍታት የሚችለው ማን ነው? ምእመናን ጮክ ብላችሁ ንገሩ። ማን ነው የሚፈታው? እግዚአብሔር ነው። ወደ ጎን አትዩ፣ ወደ ላይ እዩ። ቀራንዮ ላይ ሶስት ተሰቃዮች ነበሩ ታውቃላችሁ አይደለ? ክርስቶስ ተሰቅሏል። በግራ ምን አለ?
እንደው ቅድም አስተማርኩበት ቤተክርስቲያን አንድ እንቆቅልሽ ጠይቃችሁ ነበር ሰዎች እስኪ እንደው እናንተ ልጠይቃችሁና እናመስጥረው ላዩ በድ ታቹ በድ ማህበረ ነፍሳት ምንድነው አቤት እናንተ ስለሆነስ ላዩ በድ ታቹ ማህበረ ከላይ በድ ነራሉ ነው ሙገቡ ወይ አጥምባው ከስር አጥምባው ይበላል ምጣድ ይበላል ግን እንጀራ ለመጋገር ያስፈልጋል አያስፈልግም ዋናው ግን በምጣድና በአጥምባው መካከል ምን አለ እኔ አሁን ይሄን ስነ ቃል እንቆቅልሽ ሰማ የሚታይ ቃል ነው በግራ በድ ሽፍታ አለ በቀኝ በድ ሽፍታ አለ በመካከል ማን አለ ከሰማይ የወረደ የህይወት እንጀራ የሚበላ እንጀራ የሚያጠግብ እንጀራ ሀብታም ጋር የሚያገኘው እንጀራ የጎደለበት የሞላበት የሚያገኘው እንጀራ የማይሻግት እንጀራ ለሀብታሞች አልተመደበ ለባለስልጣኖች አልተመደበ ለዝነኞች አልተመደበ ሁሉ እኩል የሚያገኘው እንጀራ የነፍስን ረሃብ የሚያጠግብ የነፍስን ረሃብ የሚያጠፋ ከሰማይ የወረደ የህይወት እንጀራ ስጋዬን ሁሉ ደሜን ጠጡልኝ ብሎ የሰጠ ራሱ ግብዣ ራሱ ጋባዥ ሆኖ በመስቀል ላይ የቀረበው ማን አለ ክርስቶስ አለ ላዩ በድ ታቹ በድ ማለት በቀኝም ወንበዴ ነው በግራ ወንበዴ ነው ግን የቀኝ ወንበዴ እስከዛ ድረስ ነው ወንበዴ ነው ከዛ በኋላ ጻድቅ ነው ይገርማቸዋል ዛሬ ገነት ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል ጋር እያሸበሸበ ነው ይገርማቸዋል ከነ ዳዊት ከነ አብርሃም ጋር ከነ ይስሐቅ ጋር እያሸበሸበ ነው የሽፍታል በባከነሳ ባለቀሳ ነው የሰው እየተረፈው ይገርማቸዋል ክርስቶስ የሚያደርገው ነገር ገረመው እየተቸነከረ እየተገረፈ ያ ሁሉ መከራ እየወረደበት አባት ሆይ የሚያደርጉትን አያውቁምና ጮክ ብላችሁ ንገሩ ይሄ ሰውዬ የተሰቀለው ወዶ አይደለም በግድ ነው ያሉ የሚገርማችሁ ነገር በክርስቶስ በሁለት ዓመት ወደ ግብጽ ሲሰደድ ይሄ ሽፍታ ሽፍታ ነበር ይገርማል እንግዲህ ሽፍታ ደግሞ ስፋት መሆን አለበት አቤት ቢያንስ እንደው ከሀያመት ማለት አለበት አለ የባሰበት ካልሆነ ዱርዬና ሽፍታ ይለያየ ዱርዬ በአስራ አምስት ዓመት ነው የከተማው ዱርዬ ችግር የለም ሽፍታ ይለያል ሽፍታ ጀግና ነው ሽፍታ እንደለው በገጠር እናቃለን ጫካ ከነብ ጋር ነው ሽፍታ የት ብሎ ቤንዚን እየሳለ አስፋልት የሚያጠየ ዱርዬ ነው ሽፍታ ይለያል ሽፍታና ዱርዬ ይለያየ ነው የስነ ጽሁፍ ሽፍታ አለም አላራራው ብዙ ዞሮ ዞሮ የሰውዬ ሽፍታ ነው እና ቢያንስ ይህ ሰውዬ በሀያ ዓመት እንኳን ያ ሰው ክርስቶስ ሲመጣ የሀያ አምስት ዓመት ሽፍታ እንኳን ቢሆን ክርስቶስ 33 ዓመት ስለ ወደ 60 ዓመቱ ነው የሰው በኃጢአት ተጨበ አሁንም የተቋረጠው ሰዎች በግድ ይዘው ሰቅለውት ነው እንጂ ሰልችቶት አቆመ አይመስለው በግድ የተሰቀለው እና ክርስቶስ ያ ሁሉ መከራ እየደረሰብን አባት ሆይ የሚያደርጉትን አያውቁም ሲል የሽፍታ ደነገጠ ተማረ ተለወጠ ተቀየረ ጌታ ሆይ አቤቱ በመንግስት ስትመጣ አስስቲ በሉ አቤቱ ጌታ ሆይ በመንግስት ስትመጣ አስበኝ እስኪ ሞባይል ያዛችሁ ሰዓት ያዛችሁ ሰከንድ የሚቆጠር እስኪ ይችን ስን እናንተ ሰዓታችሁ ይሁንስ አቤቱ በመንግስት ስትመጣ አስበኝ ስንት ሰከንድ ጨርስ አቤቱ ሶስት ሰከንድ ይቺ የሶስት ሰከንድ ጸሎት ግን የስልሳ አምስት ዓመት ኃጢአት እንደ በረዶ አሟሟች እንደ ቅብ ያቀለጠች እንደ ተራራ ናደች ሽፍታውን ቅዱስ አደረገችው አመንዝራውን ድንግል አደረገችው ነፍሰ ገዳዩን ነፍስ አዳኛ የሚገርማችሁ ዛሬ በገነት እኛ ለትምህርት እንድመች የተዘጋ ፋይል የምናገላብጠው እንጂ ዛሬ እሱ ሽፍታ አይደለም ተቀይሯል አንዳንድ እንቀኛለን ሰው ንስሐ ከገባ በኋላ በቀደመ ስሙ የሚቆም ይጠራል ለምሳሌ አበበ የሚባል ሰካራም ንስሐ ገብቶ ቆራቢ ሆኖ አበበ ታውቀዋለህ የትኛው አበበ ሲባል ቆራቢው ከማለት እኛ የሚቀላል ያ ሰካራው ከፎይ ሲሆን ቁስል መነካከቱ ወደ በጣም መጡ ክርስቶስ ዛሬ ፈያታዊ ዘየማን ታውቀዋለህ ይህ ጻድቁ ገነት ያለው ነው የሚላል ያ ነፍሰ ገዳይ ይላል እንደናንተ ቁስል አይነት አለ እንደናንተ ጉድለት አይነት አለ ያ በጣም ችግር እኮ ንስሐ ገብቶ እኮ ሰው ሲመጣ ቤተክርስቲያን ብዙ ጊዜ የቆዩ ሰዎች አዲስ ሰው ሲመጣ ትናንትና መጥቶ ልክ ያባቱ ውስጥ ይመስላል ይመስላል ያባቱ አስመራ ይመስላል ያንተ የማማሩ አሁን አትሰጠ ምን አገባ እግዚአብሔር ተቀበላቸው አንተ ምንድን ነው በዚህ በማቴዎስ ወንጌል አለ በ11 ሰዓት ሰዎች መጥቶ
አንድና ሲቀበሩ ጧት የሞቱ ደማቸው ፈለ ደምና ገባቸው አለ ነው በገዛ ገዝና ምን አገባቸው የታንተ አልተለቀቀቸው ምን አገባቸውና ይሄ ሰውዬ በመንግስት መጣ አስበኛል ክርስቶስ እኔ እጅግ ይገርም የመጽሐፍ ቅዱስ ጻፊዎች በመጽሐፍ ቅዱስ በጣም አጭር ጸሎት የዚህ ሽፍታ ጸሎት ነው በጣም ፈጣን ነው ሲያገኘ ጸሎት የዚህ ሰውዬ ጸሎት ወዳው ክርስቶስ ዞር ብሎ ዛሬ ከኔ ጋር በገነት ተወናጅ ይሰውዩ ምን መስሎት እንደ ፍቱ ምን ይመስላል እንደሆነት ለነ እንደ ቢታይባ ለዛ ክርስቶስን የነከ አጠገው ቆሮ ያለው በእጁ ደክሸ በእጁ እንዳይነካው ተቸግሯል እንዱ ሊነካው እየፈለገ ይጃጣው ሊመስል ዛሬ ከኔ ጋር የተወናለ በገነት ተወናለ ጫቱ የሰለቻችሁ ሲጋራ ያሰቃያችሁ መጠጥ ያሰቃያችሁ ቂም በቀል ያሰቃያችሁ ዝሙት ያሰቃያችሁ ህይወት እጅ ይጃላችሁ የሰለቻችሁ የገዛ ሰውነታችሁ የከረፋችሁ ወገኖቻችሁ ብትመጡ ዛሬ የት ነበራችሁ አይልኛ ጌታ እንኳን ደህና መጣችሁ ይልኛ ጌታ ሰማአመን ሰማኛን አመንዝሮ ሰቆ ገድሎ ቆሽሾ መንጭቆ ረክሶ ቢመጣ የኛ ጌታ የት ነበርክ ዘንዛላይ እንኳን ደህና መጣን ይል እናንተ ደካሞች ሸክም የከበዳችሁ አላና ምን አለ ጌታ ጮክ በሉ ወዴት ነው ወዴት ነው ወዴት ነው ያቆ ወስዋላ ሰው አንወድ እንታቃላችኋል የከሰረ ነጋዴ ነው የመጀመሪያ ጣላቶች ቤተሰቦቹ ናቸው ፍትን ያዞሩበታል ይገርማቸው እንብላ አብሩኝ ይላል ብሎ ነገር ሲያከርፍ ደግሞ የሚያከስሩት ዘመዶቹ ናቸው እታክስ ውስጥ ቆ ወረምሶቹ አብሩኝ ታስቀምጣላችሁ ሽማግሌ ታስቀምጣላችሁ ወደው ይዞት ነው ወጣስን መጣ ደግሞ ቁማች ማስቀመጥቃ አረስ ሰፊው ነው ያንተ ቆቆት አያችሁ ክርስቶስ ግን እንዳይደለ ከበሽተኞቹ ወንድ ይገኛል ዮሐንስ አፎት ልጨርስ ዮሐንስ አፎት ክርስቶስ የት ይገኛል ብለ ተጠይቀኝ እንደሆነ አለ እስር ቤት ግባ ከእስረኛው ጎን ታገኘዋለህ ሆስፒታል ግባ ከበሽተኛው ጎን ታገኘዋለህ ናይ ሰውዬ ገነት ገባ ጸደቀ ሽፍታነቱ ተቀየረ ዛሬ ጻድቅ ቅዱስ ፍጹም ነው ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ተቀመጠ የገ 5500 ዘመን ተዘግቶ የነበረው የገነት በር ለሽፍታው ተከፈተ እንደውም የሰውዬ የሌብነቱ መጨረሻ አሳመረ አለ ባለጠኛ ገነትን ሰርቆ ሌብነቱን ዘጋዋል